ጤና ይስጥልኝ አዲስ አበባ ተከታታዮች፣ አንድ ሰበር ዜና አለ። እሱን ለነግራችሁን የመጣ ነው። አያይዘንም ለመላው ኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመናን እንኳን ለደመራ በዓል አደረሳችሁ ነው የምንለው። እንግዲህ ወደ ሰበር ዜናው ሶስታችሁ፣ በባለፈው አንድ ዜና ይዘንላችሁ መጥተን ነበረ። አንዲት ጸገነት አንተነህ የምትባል የኢትዮጵያ አየር መንገድ ሰራተኛ የሆነች ባልታወቁ ሰዎች በአቃቂ ክፍለ ከተማ ጠዋት ላይ ወደ ስራ ስትሄድ 12 ሰዓት ተኩል ጠዋት ላይ ወደ ስራ ስትሄድ የኢትዮጵያ አየር መንገድ አውቶቡሱ ወደ ሰፈር ውስጥ ስለማይገባ ያው አስፋልት ዳር ስለሚጠብቅ እሱን ለመያዝ ከምትኖርበት እስከ አስፋልቱ ድረስ ለመሄድ ባጃጅ ተሳፍራ ስትሄድ ባልታወቁ ግለሰቦች ተገድላ መንገድ ላይ ተጥላ ነበርና በጣም አነጋጋሪ ጉዳይ ነበረ። የሰፈሯ ሰዎች በጣም በጣም ከፍተኛ የሆነ አመጽ አስነስተው ነበረ። በተለይ ማን እንደገደላት ስላልታወቀ እንዴት እንደተገደለች እና በዚህ ዙሪያ ላይ እንግዲህ ፖሊስ ዛሬ መረጃ ይዞ ወጥቷል። እሱ ምንድነው የኢትዮጵያ አየር መንገድ ሰራተኛዋን ጸገነት አንተነህን ወይም ሊሊን መስከረም 6 ቀን 2012 ዓ.ም ምረት በግምት ከጠዋቱ 12 ሰዓት በአቃቂ ቃሊቲ ክፍለ ከተማ ከሚገኘው መኖሪያ ቤቷ ወደ ስራ ለመሄድ ትራንስፖርት በመጠበቅ ላይ እንዳለች ሶስቱ ተጠርጣሪዎች ወንጀል ለመፈጸም አቅደው የትራንስፖርት አገልግሎት የሚሰጡ በማስመሰል ሟቿን በሰሌዳ ቁጥር ኮድ 13409 ኦሮ ባጃጅ በሆነ ተሽከርካሪ ካሳፈሯት በኋላ አንቀው በመግደል የሟቿን አስክሬን በአቃቂ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለዋት ይሰወራሉ። ወንጀሉን የፈጸሙት ግለሰቦች አለመታወቁ የፖሊስን ስራ እጅግ አስቸጋሪ ቢያደርገውም የአዲስ አበባ ፖሊስ ኮሚሽን ወንጀሉ ከተፈጸመ ጀምሮ ቀንና ሌሊት ባደረገው ከፍተኛ ክትትል ሶስቱን ወንጀል ፈጻሚዎችን ወንጀሉን በፈጸሙ በ9ኛው ቀን መስከረም 15 ቀን 2012 ዓ.ም በቁጥጥር ስር ማዋል ችሏል። ተጠርጣሪዎቹ በርካታ የአካባቢው ሰዎችና የሟች ቤተሰቦች በተገኙበት መስከረም 16 ቀን 2012 ዓ.ም ዛሬ ማለት ነው ወንጀሉን እንዴት እንደፈጸሙት መርተው አሳይተዋል ማለት ነው። ዛሬ እንግዲህ ተጠርጣሪዎቹ ትላንትና ፖሊስ ከያዛቸው በኋላ እንዴት አድርገው ጸገነትን ወይ ሊሊን እንዴት እንደገደሏት በመኩል እንደገደሏት ህብረተሰቡ እዛ አካባቢ ያለው ህብረተሰብ በተገኘበት ወንጀሉ እንዴት እንደፈጸሙ እንግዲህ አሳይተዋል። ይሄ በጣም ደስ የሚል ዜና ነው። ለምን ቤተሰቦቿ በጣም ደም እንባ እያለቀሱ ነበረ። መላ ኢትዮጵያዊ ይህን ታሪክ የሰማ በጣም በጣም አዝኖ ነበር። ይች ልጅ ወጣት ናት፣ ልታገባ ነበረ፣ አዲስ ህይወት ልትጀምር ነበር እና ዝም ብላ በቃ እንግዲህ ኢትዮጵያ ውስጥ እንደ አዲስ ፋሽን የመጣ ነገር አለ። ግለሰቦች ዝም ብለው ተነስተው ሰዎችን መግደል፣ አንገታችን ላይ ወይ ደግሞ የሆነ ጥሩ እንኳን ስልክ ከተያዘ መግደል። ህዝቡ እዛ አካባቢ የነበረው ህዝብ በጣም ተማርሮ ሲናገር ነበረ እና ባለፈው ቤተሰቦቿም በሰጡት ቃለ መጠይቅ እንግዲህ በጣም አዝነው ማቅ ለብሰው ነበር በዚህ ጉዳይ ላይ ሲያማሩ የነበረው። ፖሊስ እንግዲህ ከ9 ቀን ልፋት በኋላ እነዚህ ሶስት ተጠርጣሪዎች በቁጥጥር ስር ውሏል። ለምን ምክንያት እንደገደሏት ምንም ማብራሪያ አልተቀመጠም። ዘረፋ ነው ወይስ ሰው ልኳቸው ነው? እንግዲህ ወደፊት እያጣራን ለእናንተ እናቀርባለን። የምታስታውሱ ከሆነ ደግሞ ከዚህ በፊት ፒያሳ ላይ ከእሷ ተገደለች አካባቢ አንድ ማይክል የሚባል በጣም የሚያሳዝን ኢትዮጵያዊ ካናዳዊ በካናዳ ሀገር የዛሬ 8 ዓመት የ10 ሚሊዮን ዶላር የካናዳ ዶላር አሸናፊ ነበር። ማይክልም ወይ ደግሞ ሚካኤልም የሞተው እንደዚሁ ፒያሳ በሞባይሉ ሊነጥቁት ሲሉ ሞባይልን አትነጥቁም በሚል ነው እንግዲህ ወቅተው የገደሉት የተባለው። በጣም በሚያሳዝን ሁኔታ ነው እንግዲህ ኢትዮጵያ ውስጥ ዘመናዊ ስልክ በአሁን ሰዓት የሚያስገድል ነገር ሆኗል እና በተቻላችሁ መጠን በተለይ ዲያስፖራ ኮሚኒቲ ወደ ኢትዮጵያ ሲመጣ እንደው ስልካችሁ ላይ በጣም ብትጠነቀቁ፣ ሰው እያያችሁ ብታወጡ ጥሩ ነው ብዬ አስባለሁ። እንዲሁም አዲስ አበባ ደግሞ ለምትኖሩት ቀልባችሁ ያልወደደው ሰው ፊት ለፊት ስልካችሁን ባታወጡ በጣም አሪፍ ነው ብዬ አስባለሁ። ለምን
ሰው በአሁን ሰዓት አሁን የመጣው ወንጀል እኔ ድሮ ሌባም አቀው የሆነ ነገር መንትፎ ወይ ደግሞ አስፈራርቶ ተቀብሎ ከሆነለት ሆነለት ካልሆነለት ጥሎ ነው የሚሄደው። ያውኑ ግን ካልገደለ ወይ ደግሞ ካላቆሰለ እንደዚህ በዋዛ የሚላቀቅ አይደለም እና እንደዚህ የሆነ ስለሆነ በጣም እንድትጠነቀቁም ነው ይህንን መረጃ ያቀብልናችሁ። እንግዲህ በማይክል ወይ ደግሞ በሚካኤል ዙሪያ ኮሚሽኑ እንግዲህ የዚህን ግድያ ወንጀል የፈጸሙ ግለሰቦችን በቁጥጥር ስር አውሎ ምርመራ እያደረገ እንደሆነ እንደዚሁ ፖሊስ ገልጿል። ህብረተሰቡ ደግሞ ወንጀሎችን አጋልጦ በመስጠት እና ምስክር በመሆን እያደረገ ያለውን ተሳትፎ ፖሊስ አድንቋል። ይህንን ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አቅርቧል ማለት ነው። እና እባካችሁ ተጠንቀቁ ነው የምንለው። ይህን ልንነግራችሁን የመጣ ነው። አዲስ አበቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። እናመሰግናለን። መልካም የዳመራ እና የመስቀል በዓል ይሁንልን ለሁላችንም። አመሰግናለሁ። ቻው።